civil unrest that's happening in the United States. I want to let you know አሜሪካ ውስጥ ስለተነሳው ችግር ለመናገር ፈልጋለሁ ከመጀመሪያ በፊት ድምጻቸው ያልተሰሙ ሰዎችን እነሱን በመደገፍ አብረናቸው እንደምንቆም መናገር ፈልጋለሁ ሄልዝ ኬር ማግኘት ያልቻሉ ሰዎች እነሱን ሰፖርት እንደምናደርግ መናገር ፈልጋለሁ ስለ ሁሉም በሁሉም እኩልነት ላይ እናምናለን ዶክተር ቦዌ ማዩም የኮቪድ-19 ሪስፖንስ ቲም በኮንጎ ውስጥ ኃላፊ ነው ሊማ ውስጥ ለ8 ዓመታት ያህል ሰርቷል በመፈናቀል የተጎዱ ሰዎች ላይ ሚዝልስ ኮሌራ ሄሞራጂክ ፊቨር የመሳሰሉ ስራዎች ላይ ተሳትፏል ኢቦላ ላይ ሲሰራ ነበር የሜዲካል ቲሙ መሪ ነበረ ኤሪክ መኮላ ጆን ሆፕኪንስ ውስጥ የሚሰራ ባለሙያተኛ ነው የህፃናት የልብ ሐኪም ነው ዓለም አቀፍ የህፃናት የመተንፈስ አካል ህመም ስፔሻሊስት ነው 15 ዓመታት ያህል የተለያዩ ሪሰርቾችን ሲሰራ ቆይቷል አሁን ሌሴቶ ውስጥ ይገኛል ጆን ሆፕኪንስ ዩኒቨርሲቲ ውስጥ እየሰራ ይገኛል ማለት ነው ሱዛን ለ10 ዓመታት ያህል ህፃናት ላይ ስፔሻላይዝ ያደረገች ሐኪም ናት የኮቪድ-19 የውሳኔ ቱልን ዲስከቨር ወይም በማምጣት ረድታናለች ትክክለኛ ህክምና ለመስጠት የህመሙን መጠን ወይም ደረጃውን መለየትና ማወቅ በጣም አስፈላጊ መሆኑን ይታመናል Lifebox እና ALIMA ይህንን የውሳኔ ቱል ለመስጠት የተዘጋጀውን እንትን አብሮ በመስራት አግዘዋል with respiratory compromise and suspected or confirmed COVID-19. Of note, we've also noted that it's been used even in high resource settings such as New York City. We'll be presenting on this tool today, which is available on the Lifebox website. And we'd also like to highlight the WHO's clinical care toolkit for COVID-19, which is available on WHO website ላይም Lifebox website ላይ ማግኘት ትችላላችሁ የዛሬ ላይ የምናወራቸውን እንትኖች ሁላችሁንም አመሰግናለሁ እውቀታችሁን ለማካፈል የመጣችሁትን በሙሉ and ask you if you would say a few words on the current situation of the pandemic from your perspective based on where you are and then follow up with some of your respective organizations ሁላችሁም ካላችሁበት ቦታ ላይ ኮሮና እንዴት እየተመለከታችሁት እንዳላችሁ ብትነግሩን ደስ ይለኛል ከዶክተር ሱዛን እጀምራለሁ አመሰግናለሁ ሁላችሁንም ስለመጣው ደስ ብሎኛል ሁላችንም በመተባበራችን በጣም ደስ ይለኛል አብሮ መስራት በጣም ምናምንበት ትልቅ ፕሪንሲፕላችን ነው አሊማ የሚባል ለ10 ዓመታት ያህል የቆየ የድንገተኛ ህክምና የሚሰጥ እንትን ነው ALIMA has 40 projects in 12 countries, mostly in West and Central Africa, plus South Sudan. And since early March of 2020, we have launched ከማርች 2020 ጀምሮ የኮሮና ትሪትመንት ጀምሯል አንደኛው ዲሞክራቲክ ሪፐብሊክ ኮንጎ ሁለተኛው ሴኔጋል ሁለተኛው ቡርኪና ፋሶ ሌላኛው ናይጄሪያ ላይ ከ50 እስከ 400 አልጋዎች ሰርቭ ያደርጋሉ አብዛኞቹ ዋና ከተማ ላይ ነው ሲሰሩ የነበሩት ቤኒን ውስጥ ግን ልዩ ትኩረት የተሰጠው ነበረ ያ ደግሞ ኢቦላ ላይ ለ2 ዓመታት ያህል የሰራንበት ነው
የኢቦላ ትሪትመንት ሳይቱን አሁን ወደ ኮሮና ትሪትመንት ሳይት ቀይረናል። ሁለቱንም ኤፒደሚኮች ማኔጅ ለማድረግ ሞክረናል። Ministries of Health, and so I would never speak of ALIMA patients, but there are a couple of projects where we are really front line. Dr. Baweye will speak about our work in DRC. Dr. Baweye, University of Congo ላይ እየሰራ ነው ይነግረናል። አብዛኛው ስራችን ግን ጊኒ ላይ ነው። 400 አካባቢ አልጋዎች ያሉት ዩኒት አለን። እስካሁን 392 ታካሚዎች አካባቢ አሉ። በአጠቃላይ ይህ ኤፒደሚክ በጣም የተለያዩ ጸባዮች የተለያዩ ውጤቶችን አምጥቷል። ቫይረሱ የሚመጣበት ጊዜ የተለያየ ነው። ምላሽ የሚሰጥበት መንገድ በጣም የተለያየ እንደሆነ ተመልክተናል። ቡርኪና ፋሶ በጣም ብዙ ሰዎች ሲሞቱ እንደነበረ ተመልክተናል። አስቀድሞ እንደ ጣሊያን የሚመስሉ ሀገሮች ጋር ተመሳሳይነት ነበረው። እንደ ሴኔጋል የመሳሰሉ ሀገሮች ደግሞ ቀስ እያሉ እያደጉ እንደመጡ እየተመለከትን ነው። So it's going to take all of us thinking together and thinking creatively to develop the most appropriate responses to wherever we happen to be working. Thank you. Thank you so much, Dr. Susan. Dr. Baweye, would you tell us a little bit about the situation where you are currently based? Okay, here I'm Dr. Baweye, ALIMA. Dr. Baweye, ALIMA እባላለሁ። የኢመርጀንሲ ኮኦርዲኔተር ነኝ። ኮንጎ ውስጥ ነው የምሰራው። ደስተኛ ነኝ ጆይን በማድረጌ ፕሮግራሙ ላይ በመሳተፌ በጣም ደስተኛ ነኝ። ያለሁበት ኮንጎ ውስጥ እንዴት እንደሆነ እናገራለሁ። ኪንሻሳ ውስጥ ነው ያለሁት። የዲአርሲ ዋና ከተማ ናት። ዲአርሲ 12ኛው ሀገር ናት። አሁን በቁጥር 12ኛ ሀገር ናት በብዛት። ወደ 3000 አካባቢ ኮቪድ ፔሸንቶች አሉን። በምዕራብና በምስራቅ የኮንጎ አካሎች ውስጥ የተለያየ ነገር እንመለከታለን። መከላከያ መንገዱ ከኪንሻሳ ውጭ ያሉት የተከለሉ ሲሆን ኪንሻሳ ውስጥ ያሉት ግን በጣም አስቸጋሪ ሁኔታ ውስጥ ነው ያሉት። መንግስት ፐብሊክ አጠቃላይ ህዝቡ ጋር ያለውን ስትራክቸር ወይም አብዛኛው ታካሚ ምልክት ላያሳይ እንደሚችል ስለሚታወቅ በተቻለ መጠን አብዛኛውን ሰው ለማከም የፐብሊክ ሄልዝ ኢንተርቬንሽኖች እየተደረጉ ነው። And also at the peripheral level with the district health system, how to follow up the contact tracing, and at the level of the teaching hospital, how to design the ዩኒቨርሲቲዎች ላይ ራሱ እንዴት አድርገን ትሬስ እናደርጋለን፣ እንዴት እናክማለን የመሳሰሉ ነገሮችን ኢንቴግሬት አድርገን ቲቺንግ ሆስፒታሎች ላይ እያስተማርን እንገኛለን። ይሄ አንደኛው የኬዝ ማኔጅመንቱ አካል ነው ማለት ነው። And observations. Dr. Eric, ያለበት ቦታ ኤክስፒሪየንስ ልምድህን ትነግረናለህ። አመሰግናለሁ። ሌሴቶ ልክ እንደ ሌሎች ሀገሮች የአስተሳሰብ ለውጥ እንደ ሌሎች ሀገሮች የተመለከትን ይመስለኛል። ልክ ኤችአይቪ እና ቲቪ ላይ ያየነው ማለት ነው። ያንን ሽፍት ለማድረግ ግን የአስተሳሰብ ለውጥ ለማምጣት ግን በጣም ትልቅ እንትን ሆኖብን ነበር። ትክክለኛውን መሳሪያ ለማምጣት የኦክሲጅን የፐልስ ኦክሲሜትሪ አክሰስን በማሳደግ ደረጃ ብዙ ነገሮች እየተሰሩ ነው። 700 አካባቢ ሰዎች ኮሮና ቫይረስ እንዳለባቸው ለሴት ውስጥ ተመልክተናል። 4 ብቻ ናቸው ፖዚቲቭ የሆኑት።
140 እስካሁን ምንም የሞተ ኬዝ የለም። ከተጠረጠሩ ሰዎች ግን ብዙ የሞቱ ሰዎች እንዳሉ ተመልክተናል። ጆን ሆፕኪንስ ውስጥ የዲፓርትመንት ኃላፊ ነኝ። ጃፓይካ ውስጥ እሰራለሁ። የጤና ጥበቃ ሚኒስትራቸውን እያገዝን ነው። ወደ 70 ሆስፒታሎች አካባቢ እየደገፍን ነው። በተለያዩ ፌዞች ነው እየሰራን ያለን። የመጀመሪያው ፌዝ የሕክምና ቦታዎች ላይ ያተኩራል። ገጠር አካባቢ ላይ ያሉ ሆስፒታሎችን እንዴት መጠቀም ይችላሉ የሚለውን ይሆናል መጀመሪያ ላይ አድሬስ ያደረግነው ወይም አሁን ያለነው እዛ ላይ ነው። አቅም በማሳደግ ድጋፍ መስጠት ላይ እንገኛለን። አሁን ያለነው እዛ ላይ ነው ማለት ነው። ሁላችሁም የተለያዩ ስላይዶች እንዳዘጋጃችሁ ገምታለሁ። ከዶክተር ሱዛን ልጀምር። አሊማ ኮቪድ-19 ዲሲዥን ሰፖርት የሚባለውን ቱል በመስራት ትልቅ አስተዋጽኦ ነበረው። ይህንን ለመስራት ኢንተርናሽናል ፍላጎት ነበረ። እስቲ ይህንን አንቺን ከመጠየቅ ልጀምር። አመሰግናለሁ ቶም። አሊማ ኮቪድ ከመጣ ጊዜ በኋላ እዚህ ፕሮጀክት ላይ ፐልስ ኦክሲሜትሪ ለመስራት እና ዲስትሪቢዩት ለማድረግ ተንቀሳቅሷል። ፐልስ ኦክሲሜትሪ ጤና ጣቢያዎች ላይ በብዛት የምንጠቀመው ቱል እንደሆነ ይታወቃል። በመተንፈሻ አካል ችግር ምክንያት የመጣ ሞት ብዙ እንደሆነ ይታወቃል። ስለዚህ የፐልስ ኦክሲሜትሪ አቬይላቢሊቲ ወይም መኖር ይህንን ለመቀነስ እንደሚረዳ ይታወቃል። ስለዚህ ኦክሲጅን ሕክምና የሚፈልጉ ታካሚዎችንም ለመለየት ወደ ተለያዩ ሆስፒታሎች ለመላክ ረድቶናል። Not particularly young children, but everybody in all health centers need to have ሁሉም ጤና ጣቢያዎች ፐልስ ኦክሲሜትሪ እንዲኖራቸው ይጠበቃል። የበሽታውን መጠን ሲቪሪቲውን እና የመሳሰሉ ነገሮችን ለመለየት ይረዳቸዋል። ስለዚህ ይህን ዲሲዥን ሰፖርት ቱል ሰርተናል ማለት ነው። ስለዚህ በተቻለ ብዙ ጤና ጣቢያዎች ላይ ለማድረስ ሞክረናል። ሆስፒታሎች ላይ ብቻ ሳይሆን የሰራ ነው። 100 አካባቢ ጤና ጣቢያዎችንም እየደገፍን እንገኛለን። በምዕራብ አፍሪካ ላይ በተለይ ትኩረት ሰጥተን እየሰራን እንገኛለን ማለት ነው። የበሽታውን መጠን ለመቀነስ ይረዳን። ቶም እና ሌሎች ሰዎች ጋር ከነሱ ጋር በመተባበር በጣም ሲምፕል ቱል አንድ ፖስተር መለጠፍ የሚችል እና ለሁሉም እድሜ የሚያገለግል ሙያተኞችን የሚያግዝ ቱል አዘጋጅተናል። መቼ ፐልስ ኦክሲሜትሪ መለካት እንዳለብን፣ ፐልስ ኦክሲሜትሪን እንደ ስክሪኒንግ ወይም እንደ መለያ ቱል ከተጠቀሙ በኋላ የትኛው ምን አይነት ኦክሲጅን ይፈልጋል የሚለውን እንዲያውቁ አስበን አዘጋጅተነዋል ማለት ነው። ባጭሩ ሁለት ነገሮችን ይጠቀማል። የመጀመሪያው መለየት ነው። የትኞቹ የሳንባ ችግር ያለባቸው ሰዎች የመተንፈስ ችግር አላቸው ወይም ኦክሲጅን እጥረት አላቸው የሚለውን ይነግረናል። ሁለተኛው ደግሞ ባለሙያተኞችን ለመደገፍ ነው። ስለዚህ ኦክሲጅን እንዴት አድርገው ይሰጣሉ የሚለውን ኦክሲጅን መድኃኒት እንደሆነ ይታወቃል። ስለዚህ ትክክለኛ የኦክሲጅን መጠን በሴፍ ወይም ደግሞ በጉዳት በማይጣ መንገድ መጠቀም እንዳለባቸው፣ ምን ያህል ፐርሰንት ሳቹሬሽን ታርጌት አድርገው እንደሚሰጡ አስበን ያዘጋጀነው ነው። ከ90 እስከ 96% እንዲሆን ተብሎ ይታሰባል። ሌሎች ላይ ስፔሻል ኮንዲሽኖች ላይ የሚለይ ቢሆንም ማለት ነው። ታካሚዎች በተለይ ሁኔታቸው እየባሰበት በሚሆንበት ጊዜ እንዴት አድርገን እንለካለን፣ መቼ ነው ደግሞ ወደ ተለያየ ከፍ ወዳለ ሕክምና የምንልከው የሚለውን አዘጋጅተናል። የተለያዩ ሌሎች ልናካትታቸው የምንችላቸው እንትኖች አሉ። የታካሚው የአቀማመጥ ወይም ያተኛኘትን ሁኔታ በመቀየር እናስተካክል እንችላለን።
እነዚህን ሁሉ ነገሮች ታካሚ ባለሙያተኞች ባላቸው የትምህርት ደረጃ አንጻር የሚወሰን ይሆናል። አስቸጋሪው ሁኔታ ኦክሲጅንን እንዴት አድርገን እናስጀምራለን የሚለው ነው። ማርች ላይ WHO የኦክሲጅንን ሕክምና ጉዳይ ሲያስቀምጥ ሴቪር ኒሞኒያ ወይም ከፍተኛ የሳንባ ምች የሚለውን ከ94% የኦክሲጅን መጠን በታች ሲሆን ህፃናት ደግሞ ከ90% በላይ በታች ሲሆን እንደሆነ WHO አስቀምጦ ነበረ። እኛ ብዙ ተከራክረንበት ነበረ። በተለይ በልየታ ወቅት ሞር ሴንሲቲቭ የሆኑ ልኬቶችን መጠቀም ትርጉም ሊሰጥ ይችላል ብለን አስበናል። የዛሬ ሳምንት ደግሞ የዓለም ጤና ድርጅት ያስቀመጡት ከ90% በታች ያሉ ማንኛውም ታካሚዎች ኦክሲጅን እንዲደረግላቸው አስቀምጠዋል። ሌሎቻችሁ ምን እንደምታስቡ መስማት ፈልጋለሁ። ይህ ብዙ ነገር ሊለወጥ የሚችልበት መቼ ነው ኦክሲጅን የምንጀምረው? እንዴት ይጀምራል? እንዴት ነው ለውጥ የሚመጣው የሚለውን የምናይበት ብዙ ዲስከሽን የሚፈልግ ነው። ቀጣይ የምናየው ላንሴት ላይ ፐብሊሽ የተደረገ ከጥቂት ሳምንት በፊት ፐብሊሽ የተደረገ ሪሰርች ነው። ከ94% በታች ሳቹሬሽን የመጡ ሰዎች ምን አይነት ሞርታሊቲ ነበራቸው የሚለው ታይቷል። የሞት መጠን በጣም እንደጨመረ ተመልክተናል። ኦክሲጅን ሳቹሬሽናቸው ከ94% በታች የሆኑ ሰዎች ወደ ሆስፒታል ቀድሞ ሲመጡ፣ ስለዚህ ሕክምና ላይ ይሄ ጋይድ ያደርገናል በሚገባው መጠን ማለት ነው። እንመለስበታለን ወደዚህ። ስለ ቱሉ እናወራለን። My next question is for Dr. Baweye. Pulse Dr. Bawayeን በቀጣይ እጠይቃለሁ። For the treatment of COVID-19 patients, I'd like to ask you to walk us through the basic guidelines that are being used for the triaging of these patients. ታካሚዎች እንዴት እንደሚለዩና የአሊማ ስራ ዲሞክራቲክ ሪፐብሊክ ኮንጎ ላይ እንዴት እየተጠቀማችሁት እንዳለ ብትነግሩን። አመሰግናለሁ። እየሰራን ያለነውን ሁኔታ ነግራችኋለሁ። በተለይ ኪንሻሳ ላይ ኪንሻሳ ወደ 1,000 አልጋዎች ያሉት 50 አልጋዎች ለኮሮና ሕክምና የተቀመጡ ናቸው። የWHO ጋይድላይን እያንዳንዱ ሀገር የራሱን ጋይድላይን ማውጣት አለበት። የሀገሪቱን አቅም ሌሎች ስራዎችንም ሳይጎዳ እንዴት አድርገን እንቀጥላለን የሚለውን አስቦ ጋይድላይኖችን ማምጣት እንዳለበት አስቀምጧል። ሁሉም ቲቺንግ ሆስፒታል ውስጥ ማስተማሪያ ሆስፒታል ውስጥ የሚመጡ ሰዎች የልየታ ውስጥ ፕሮሰስ ውስጥ ያልፋሉ። ዶክተር ሱዛን እንዳለችው አሊማ ያመጣውን የፐልስ ኦክሲሜትሪ ትራያጂንግ ሲስተም መጠቀም ጀምረናል። የኪንሻሳ ቱል ግን ይለያል። መጀመሪያ በዴፊኒሽኑ ላይ የተነሳ ነው። የመጀመሪያ ትኩሳት ያለው እንደሆነ ወይም የመተንፈሻ አካል ህመም እንዳለው፣ በተለይ ደግሞ የጉዞ ታሪክ ያለው እንደሆነ ወይም ደግሞ ከታመመ ሰው ጋር ግንኙነት ያለው እንደሆነ ለማወቅ እንሞክራለን። ለዚህ ለጊዜው አሁን ፐልስ ኦክሲሜትሪን እየተጠቀምን አይደለም። ስለዚህ እንዲጠቀሙት ግን እንፈልጋለን። ቱሎቹንም ሞዲፋይ እንዲያደርጉ በደንብ ሰፖርት እናደርጋቸዋለን ማለት ነው። በተለይ ኦክሲጅን ሳቹሬሽን ፒክ እንዲያደርጉ ስለምንፈልግ እስካሁን ያለን ዳታ እነግራችኋለሁ። በተለይ ኮሮና ሳይት ላይ ሜይ ወር ውስጥ
123 ታካሚዎችን አድሚት አድርገን ነበረ። 63ቶቹ ኮቪድ እንዳለባቸው የተረጋገጡ ሲሆን ከነዚህ ውስጥ 47 ያህሎቹ ማይልድ እና ሞደሬት የሆነ ኮንዲሽን የነበራቸው። ከዛ ውጪ 28 አካባቢ ሞቶች ነበሩን። ሁለቱ ደግሞ ኮሮና ነበረባቸው። ከነዛ ውጪ ደግሞ 56 ኦክሲጅን ቴራፒ የተሰጣቸው ነበሩ። ኮሞርቢዲቲዎች ደግሞ ሃይፐርቴንሽን ወይም የደም ግፊት እና የስኳር ህመሞች ነበሩ። ወደ 13 አካባቢ ታካሚዎች ይሄን ኮንዲሽን ነበረባቸው። የገጠመን አንደኛው ችግር ኦክሲጅን ከተሰጣቸው ታካሚዎች መካከል 39ኞቹ ሲመጡ ከ60 እስከ 80% የኦክሲጅን ሳቹሬሽን ብቻ ነበር የነበራቸው። ይህንን ኦክሲጅን ስንሰጥ ነን ኢንቬሲቭ ቬንቲሌሽን ለመስጠት አልነበረም። ቴስቲንግ ካፓሲቲ ደግሞ ወይም ቴስት የማድረግ አቅማችን ደግሞ በጣም ዝቅ ያለ ነበር። በሀገር ደረጃ 350 ቴስት ብቻ ነው በቀን ውስጥ መስራት የምንችለው እንደ ሀገር። 2/3 ኦክሲጅን የኦክሲጅን ሲሊንደሮች አሉን። ኦክሲጅን ኮንሰንትሬተር እና ሲሊንደር አለን እንደ ኦክሲጅን ሶርስ፣ እነሱን እንጠቀማለን። ፐልስ ኦክሲሜትሪ የታካሚዎችን ሁኔታ በደንብ ለመከታተል ይረዳናል። የኦክሲጅን መጠን ለመቀነስና ለመቀነስም በደንብ አድርጎ ጋይድ ያደርገናል። ኦክሲጅን ሲሊንደር ወይም ኦክሲጅን ኮንሰንትሬተር መጠቀም የሚያስፈልገን መሆን አለመሆኑን እንደምንችል በደንብ ይነግረናል ማለት ነው። ኦክሲጅን ሲሊንደር እስከ 10 እና 15 ሊትር ኦክሲጅን በአንድ ጊዜ መስጠት እንድንችል ያስችለናል። ቅድም እያልኩኝ እንደነበረው ታካሚዎቹ ሲመጡ ከ85 በላይ ሳቹሬሽን ያላቸው ከሆነ ኦክሲጅን ኮንሰንትሬተር ላይ ነው የምናደርጋቸው። ናዛል ካኑላ ወይም አፍንጫ ላይ የሚደረግ የኦክሲጅን መስጫ እንጠቀማለን። ከ85% በታች ከሆነ ግን ኦክሲጅን ሲሊንደር እንጠቀማለን። መጠኑንም ከፍ እናደርገዋለን። ፌስ ማስክ እንጠቀማለን። ከ10 ሊትር በላይ እንጠቀማለን ማለት ነው። መሀል ላይ ግን ፐልስ ኦክሲሜትሪው እንዴት ማድረግ እንዳለብን የታካሚው የፍላጎት መጠን ምን ያህል እንደሆነ ጋይድ ያደርገናል። ኦክሲጅን ኮንሰንትሬተር ወይም ሲሊንደር ስንጠቀም ከ90 በታች ከሆነ በተለይ 15% ወይም 15 ሊትር ሰተነውም ከሆነ ለጊዜው ልናደርገው የምንችለው ነገር ባይኖርም ዩኒሴፍ ዶኔት ያደረገልን እንደ ሃይ ፍሎ ናዛል ካኑላ እየተጠቀምን ልናከማቸው የምንችልባቸው ኢኩፕመንቶች አሉ። Dr. Baweye, thank you. That's incredibly helpful to see what you're doing on the ground. እናመሰግናለን። እየሰራችሁ ያላችሁትን ስራ ለማወቅ በመቻላችን በጣም ብዙ ጥቅም ሰጥቶናል። የኦክሲጅን ጉዳይ በጣም ከባድ ሁኔታ እንደሆነ እናውቃለን። በጣም አስፈላጊ እንደሆነ እናምናለን። ዶክተር ኤሪክ ወደ አንተ እመለሳለሁ። የሚያሳስቡ ነገሮች እንዳሉና የምትጠቀማቸው ቴክኒኮች እንዳሉ ብትነግረን እስቲ። ከፐልስ ኦክሲሜትሪ አጠቃቀም ጋር ለየት ያሉ ነገሮች የምትጠቀማቸው የሃይ ፍሎ ኦክሲጅን ቴራፒን ወይም ከፍተኛ የኦክሲጅን መጠን እንዴት መስጠት እንደሚቻል የመሳሰሉትን ብትነግረን። ስለ ፐልስ ኦክሲሜትሪ ትንሽ ለመጨመር ያህል ጥቂት ነገሮች በቅርብ ጊዜ ተምረናል። ይህንን ቱል በመመልከት እዚህ ላይ መመልከት ያሉብን ነገሮች አሉ። ህጻናት ላይ የሚያስቸግሩን ነገሮች
ላይ ተባበሩን በጣም እንቅስቃሴ ሊያደርጉ ወይም ሊደናገጡ ይችላሉ። ስለዚህ ጡት እየጠቡ ባሉበት ሁኔታ ላይ ብንለካ በጣም ሊረዳን ይችለናል። ህጻናቶቹም እንዳይረበሹ ወይም እንዳይረበሹ ዲቫይሱን ኦክሲሜትሩን በስርዓት ሪከርድ እንዲያደርግልን ጥሩ እድል ይሰጠናል። ሌላኛው ደግሞ ከ10 ኪሎ ግራም ወይም ደግሞ ከ2 ዓመት በታች የሆኑ ህጻናትን የእግራቸውን አውራ ጣት እዛ ላይ አድርገን እንድንለካው እንመክራለን። አዋቂዎች ላይ እጃቸው ላይ እንደምንጠቀም ይታወቃል። ህጻናት ላይ ግን የእግራቸው አውራ ጣት ላይ ልናደርግ እንችላለን። ጡት እንዲጠቡ ብንመክር ደግሞ ህጻናቶቹ በደንብ ረፍት ሊያደርጉና ላያስቸግሩን ይችላሉ። እንቅስቃሴም እንዲቀንሱ ይረዳናል። የተሻለ ውጤታማነትን ተመልክቷል። እዚህ ላይ ለመጨመር የምንጠቀመውን ኤክስትሬሚቲ እጅ ወይም እግር ቀጥ አድርገን ብንይዘው ሞር ጥቅም ይኖረዋል። እንቅስቃሴ ካደረጉ የሜዥርመንቱን ሊቀያይርብን ይችላል። ስለዚህ በተቻለ መጠን ፐልስ ኦክሲሜትሪውን በደንብ አድርገን በትክክል ቀጥ አድርገን መያዝ ይጠበቅብናል። 3 ህጎች አሉ። ስቴፕ 6 ላይ ብትመለከቱ የመጀመሪያው ኦክሲጅን ሳቹሬሽን አለመቀየሩን ማወቅ አለብን። ስቴብል የሆነ ለ3 ሰከንድ ያህል በትንሹ በትክክል ከቆጠረልን ጥሩ ነው ማለት ነው። ሌላኛው ዌቭ ወይም የምናየው የግራፍ ያሳሳሉ ማለት ነው። እሱ ሬጉላር እና ትክክለኛ መሆኑን ቼክ ማድረግ አለብን። እንደ ዌቭ በትክክል መታየት መቻል አለበት። ቀጥ ያለ መሆን የለበትም ወይም ዝብርቅርቅ ያለ መሆን የለበትም ማለት ነው። ሌላኛው የኦክሲጅን ሳቹሬሽን እና የሀርት ሬትን ኮምፔር ማድረግ ይጠበቅብናል። አንዳንዴ ምንም ትርጉም የማይሰጡ ሪከርዶችን ልናይ እንችላለን። ሀርት ሬቱ ኖርማል ይሆንና ኦክሲጅን ሳቹሬሽኑ ደግሞ በጣም ሎው ይሆናል። እንዲህ አይነት ነገሮች ልናይ ስለምንችል ሁለቱን ኮምፔር ማድረግ ነው። ትክክለኛው የሰው ልጅ የሰውነት እንትን አንጻር ኮምፔር ልናደርገው ይገባል ማለት ነው። እነዚህ ለአብዛኞቻችን አዳዲስ እውቀቶች ሊሆኑ ይችላሉ። እዚህ ላይ ከኢንቱቤት ከማድረጋችን በፊት እንዴት እንጠቀማለን? ቀጣዩ ስቴፕ እሱ ስለሆነ ማለት ነው። ከትሪያጅ አልጎሪዝሙ የወጣ ነው። እነዚህ ታካሚዎች በትክክለኛ የኦክሲጅን ቴራፒ ልንመልሳቸው ያልቻልናቸው ታካሚዎች ናቸው ብለን እናስባለን። ሃይ ፍሎ ኔዛል ካኑላ እንዴት እንደምንጠቀም እናያለን። ላዩን ብቻ እንመለከታለን። These modalities, given they may be new to a lot of people on the call. አብዛኞቻችሁ አዲስ ሊሆኑ ስለሚችሉ በግርድፉ እንመለከታቸዋለን። ሙቀት የተሰጠው ወይም ደግሞ ሂትድ የሆነ ሃይ ፍሎ ናዛል ካኑላ የፈለጋችሁትን ትክክለኛ የኦክሲጅን መጠን ወይም ደግሞ እርጥበት ያለው ኦክሲጅን ወደ ሰውነት እንድትሰጡ ያግዛችኋል ማለት ነው። There's no real single definition that constitutes what high flow is. It does vary. ሃይ ፍሎ ስንት ነው የሚባለው ትክክለኛ ዴፊኒሽን ባይኖረውም እድሜን ያማከለ ሊሆን ይችላል። በግራ በኩል የምትመለከቱት 2 ካርቶኖች አሉ። The key here is that there's five parts that are pretty common to this. 5 ፓርቶች አሉት። የመጀመሪያው ጀነሬተር የምንለው ነው ወይም ብሌንደር የምንለው ነው። ይሄ የአየሩን እንቅስቃሴ ኦክሲጅኑና
የአየሩንና ኦክሲጅንን ይደባልቃል። ትክክለኛ የፋዮቱን በትክክል እንዲያመጣልን ታስቦ የተዘጋጀ ነው። ከዛ ቀጥለው ሂሚዲፋየር ወይም እርጥበትን የሚሰጥ ቻምበር አለ። እሱ አየሩን እርጥበት እንዲያገኝ ይረዳዋል ማለት ነው። ይሄ አፍንጫችን ላይ ኢሪቴሽን እንዳይፈጥር የሚረዳ ነው። ከዛ በኋላ ያለው ቱቦዎች ናቸው የምንመለከታቸው። ክሎዝድ ነው ወይም ደግሞ ዝም ብሎ የሚወጣበት አየር መተንፈሻ የሌለው ይሆንና አፍንጫ ላይ ብቻ ባለው በኩል እንዲወጣ ታስቦ የተሰራ ይሆናል። ወደ 8 ጥቅሞች አሉት። ሂትድ ሃይ ፍሎ ናዛል ካኑላ ስንጠቀም ይሄ በብዙ ታካሚዎች ዘንድ በደንብ የሚታገሱት ወይም ሳይቸገሩ የሚጠቀሙት የሕክምና መጠን አይነት ነው። ከኢንቬሲቭ ወይም ደግሞ ሞር አግሬሲቭ የሆኑ የሕክምና አይነቶች አንጻር ይሄ የተሻለ ውጤት እንዳለው ኦክሲጅንን በተለይ ደሊቨር ከማድረግ አንጻር የተሻለ እንደሆነ ተመልክተናል። እነዚህን መሳሪያዎች ወይም እነዚህን ሁኔታዎች ማመቻቸት እና ለታካሚዎቻችን መስጠት የምንችል ከሆነ በዛ አድርገን ልንጠቀማቸው እንችላለን። ሌሎቹ ጥቅሞች ሂሚዲፊኬሽን ወይም እርጥበት አየሩን እርጥበት እንዲይዝ ለማድረግ እንችላለን። ስለዚህ ሴክሬሽኖች ወይም ከጉሮሮ የሚወጡ ሴክሬሽኖች ሞይስት እንዲሆኑ ሳያስቸግሩ እንዲወጡ ይረዳል። The upper airway that are not participating in gas exchange. And so the high flow really helps because it flushes those areas out so that there's more efficient ventilation. That high flow also can address the upper airway resistance that is more prominent in children. It can really also improve inspiratory effort. በምንተነፍስበት ጊዜ ያለው እንትን ላይ በጣም ይጠቅመናል። ሲፓፕ የሚባል ጥቅም ሊኖረው ይችላል። ኮንቲኒየስ ፖዚቲቭ ኤርዌይ ፕሬሸር ማለት ነው። ያ ማለት ያልተቋረጠ ፖዚቲቭ የሆነ ግፊት ለመስጠት ይጠቅመናል። ይሄ ሳምባው ኮላፕስ እንዳያደርግ፣ ሳምባው ደግሞ በደንብ ተከፍቶ እንዲቀመጥ ይረዳል። ያ ግፊት ደግሞ የተሻለ የኦክሲጅን መጠን ወደ ሳምባ እንዲገባ ያግዛል ማለት ነው። ስለዚህ ይሄ ናዛል ካኑላው የሲፓፕ አይነት ውጤት ሊኖረው ይችላል። ልክ ኖርማል ሲፓፕ ላይ እንደምንጠቀመው ባይሆንም መጠኑ ዝቅ ያለ ነው፣ ግን እንደዚህ አይነት ጥሩ ኢፌክት አለው። እዚህ ጋር የምንመለከተውን ግራፍ እንመለከታለን። ግራፍ ላይ ዌቭፎርም የምትመለከቱት በሚተነፍሱበት ጊዜ የምታዩት ፍሎ አለ። ሲተነፍሱ ወደ ላይ፣ ወደ ውጭ ደግሞ ሲተነፍሱ ወደ ታች ይሆናል ግራፉ። እዚህ ላይ በሎ ፍሎ ወይም ዝቅተኛ ፍሎ የዝቅታች የምትመለከቷት ቀይ ላይን 5 ሊትር ፐር ሚኒት ማለት ነው። ስለዚህ የሚሰጣቸው ኦክሲጅን ራሱ የሚተነፍሰው የሚሰጣቸውን ኦክሲጅን እንደውም ከአትሞስፌሪክ ኤር ላይ የሚስቡት አየር ዳይሉት እያደረገው ወይም ደግሞ መጠኑን እየቀነሰው ብዙ እንዳይጠቀሙ ያደርጋቸዋል ማለት ነው። ከላይ የምትመለከቱት ቀይ ላይን ደግሞ ለአዳልቶች ወይም ለትልልቅ ሰዎች ሊሰጥ የሚችል ነው። በሂትድ ሃይ ፍሎ ናዛል ካኑላ ፍሎው ወይም እንደምታዩት ስፖንታኒየስ በኖርማል ፕሮዲውስ ከሚደረገው ከፍ ያለ ነው። ስለዚህ ትክክለኛ የኦክሲጅን ኮንሰንትሬሽን ሊሰጡ ትችላላችሁ። እዚህ ላይ እንደምታዩት 50 ሊትር በደቂቃ ሊሆን ይችላል። ሌላኛው
are two things. It's the flow rate and then it's the oxygen concentration. Flow rate and oxygen concentrator በጣም ኢምፖርታንት ናቸው። Flow rate ከ20 እስከ 30 ሊትር ፐር ሚኒት ልንጀምር እንችላለን። ሃይ ፍሎ ናዛል ካኑላ የሚጠቀሙ ሰዎች ላይ ከዚህ ጀምረው ነው ብዙ ጊዜ ስራ የሚሰጣቸው ማለት ነው። የኦክሲጅን ዩዝን በደንብ መቀነስ እንፈልጋለን። ስለዚህ የኦክሲጅን መጠኑን እየጨመረን እየቀነስን አጀስት ማድረግ እንችላለን ማለት ነው። ሌላኛው አሁን ባለው አስተሳሰብ ቫይረስ ወደ ከባቢ አየር እንዳይለቀቅ እንደሚረዳ ወይም ወደ ከባቢ አየር እንደማይለቅ ነው የሚያሳዩት። እንደ ሌሎች ነን ኢንቬሲቭ ሜተዶች ግን እንደሚለቁ ተመልክተናል። ያም ሆኖ ግን ኤርቦርን ፕሪኮሽን ወይም በአየር ሊተላለፉ የሚችሉ በሽታዎችን ለመከላከል የሚጠቀሟቸውን አልባሳት መልበስ እንዳለብን ተመልክቷል። In terms of the main indication for heated high flow, ይህንን ለመጠቀም የመጀመሪያው መለኪያ በኖርማል ኦክሲጅን የህክምና መንገድ ላይመለሱ ከቻሉ ወይም የኦክሲጅን እጥረት የሚያጋጥማቸው ከሆነ ልንጠቀመው እንችላለን። WHO ደግሞ እንዳስቀመጠው ይህንን ወይም ደግሞ ሌሎች ነን ኢንቬሲቭ የሆኑ መንገዶችን ማይልድ የሆነ ARDS ዴቨሎፕ በሚያደርጉበት ጊዜ ልንጠቀማቸው እንችላለን። ስለዚህ ሳምባቸው በደንብ ስትሬች የማድረግ አቅም ሊኖራቸው ይችላል። ከዛ በላይ ሲቪር ARDS በሚሆንበት ጊዜ ግን ሳምባቸው መለጠጥ ስለማይችል እነዚህን መጠቀም አንችልም። ለአንድ ለሁለት ሰዓት ያህል ልንመለከታቸው ይገባናል። በዚህ ህክምና የማይስተካከል ከሆነ ወደ ቀጣይ የሲፓፕ ወይም ባይፓፕ ህክምና እንቀጥል ኤክስፔክት ይደረጋል ማለት ነው። ይሄ በራሱ ከሌሎቹ ኖርማል ኦክሲጅን ህክምናዎች በባሰ ሞር ውድ ነው። ስለዚህ ለሴቶ ውስጥ ምን እያደረግን ነው? ይሄንን ማሽን ዲስኢንፌክት እያደረግን እያጸዳን ታካሚዎች ደግሞ ደጋግመው እንዲጠቀሙት ለማድረግ እየሞከርን ነው። የኦክሲጅን ኮንሱም የሚያደርገው ወይም የሚጠቀመው መጠን ከሌላው የባሰ ወይም ከፍ ያለ ነው። ኦክሲጅን በጣም ፍጆታ አለው። ሌላኛው ኦክሲጅን ኮንሰንትሬተርን መጠቀም እንደምንችል እያየን ነው። ኦክሲጅን ኮንሰንትሬተር ከ8 እስከ 10 ሊትር ፐር ሚኒት ዴሊቨር የሚያደርጉ ልንጠቀም እንችላለን። ሌላኛው ፓወር ሰፕላይ ወይም የኤሌክትሪክ አለመቆራረጥም አንደኛው ሌላው በጣም አስፈላጊ ነገር ነው። So if we can go to the next slide, we can talk, just skim the surface here of non-invasive partial pressure ventilation. Non-invasive partial pressure ventilation የምንላቸውን እዚህ ጋር እንመለከታለን። እነዚህን ለምን እንጠቀማቸዋለን ወይም ትርጉማቸው ምንድን ነው የሚለውን እናያለን። ይሄ መተንፈስ የተቸገሩ ሰዎችን ልንረዳባቸው ኦክሲጅን ደሊቨር ለማድረግ የምንሞክርባቸው መንገዶች ናቸው። ግፊትን ተጠቅመን ኢንቬሲቭ ያልሆነ ወይም አግሬሲቭ ያልሆነ መንገዶች ናቸው። ኢንቬሲቭ የሆነው መንገድ ታካሚን ኢንቱቤት ማድረግ ወይም ወደ ሳምባ ጉሮሮ ቱቦ አስገብቶ ኦክሲጅን በዛ መስጠት ነው። ወደዚህ በምንሄድበት ጊዜ ወርክ ኦፍ ብሪዚንግ ወይም ያተነፋፈስ መጠኑ በጣም ከፍ ያለ የሚሆን ከሆነ ወደዚህ መንገዶች ልንመጣ እንችላለን። ሳምባ ላይ የሚመጣውን አደጋ ለመቀነስ ልንጠቀማቸው እንችላለን። ወይም ብለድ ጋዝ አናሊሲስ መስራት የምንችልበት አጋጣሚ ካለም
የካርቦን ዳይኦክሳይድ መጠን ደም ውስጥ በጣም ከፍ ያለ እንደሆነ እነዚህን ልንጠቀም እንችላለን። And that would really be speaking to BPAP. So those are really the benefits, is that you can address እነዚህ ጥቅሞቹ ናቸው። የኦክሲጅን መጠን መቀነስን በባይፓፕ በደንብ ማስተካከል እንችላለን። ምክንያቱም ከፍ ያለ ግፊት መስጠት ስለምንችል ማለት ነው። ከኢንቬሲቭ በተሻለ ጥቅማቸው የነዚህ ምንድን ነው? ትራውማ ወይም አደጋ የማድረስ እድሉ ዝቅ ያለ ነው። ታካሚዎቹ መነጋገር ይችላሉ፣ ከሰው ጋር ማውራት ይችላሉ፣ ሊጠጡ ይችላሉ፣ በተለይ አስፒሬሽን ሪስክ ከሌላቸው ማለት ነው። ይህን መጠቀም ማንችልባቸው ደግሞ ምክንያቶች የፊት ችግር ወይም የፊት መጣመም የመሳሰሉ ችግሮች ያሉባቸው ሰዎች ይሄ ለጥቂት ሰዓታት ተሞክሮ ውጤት ካመጣ ልንቀጥለው የምንችለው፣ ካልሆነ ግን ወደ ኢንቬሲቭ ሞድ ልንሄድ የምንችልበት ነው። ነን ኢንቬሲቭ ሲፓፕ እና ባይፓፕ መንገዶች ናሉት። ሲፓፕ ማለት ኮንቲኒየስ ፖዚቲቭ ኤርዌይ ፕሬሸር ወይም ያልተቆራረጠ ፖዚቲቭ የሆነ ግፊት ማለት ነው። ሳምባ ውስጥ ኮላፕስ ያደረጉትን እንትኖች ይጨምራል ማለት ነው። ባይፓፕ ስንጠቀም ደግሞ ከፍተኛ የካርቦን ዳይኦክሳይድ መጠንን ከሳምባችን በማስወጣት በተለይ ይረዳናል ማለት ነው። እንደምትመለከቱት ህጻናት ላይ ስንጀምር ናዛል ካኑላን ተጠቅመን እንጀምራለን። የአፍና የአፍንጫ ማስኮችን ከታች ትመለከታላችሁ። እነዚህ አዳልቶችም ህጻናቶችም ላይ ልንጠቀማቸው እንችላለን። ይህን ስንጠቀም ግን በአፍ በኩል ሊክ ሊያደርግ ይችላል። ስለዚህ የምንሰጠው ትክክለኛ መጠን ሊቀንስብን ይችላል። ኦሮናዛል በሚሆንበት ጊዜ ሁለቱም የማውዝ ሊክን ይቀንስልናል ማለት ነው። ስለዚህ የማውዝ እና የአፍና የአፍንጫ ሁለቱም በኩል ያለው ሲሆን የኦክሲጅን መጠን እንዳይቀንስ ወይም ወደ ሳምባ በተገቢ መጠን እንዲደርስ ይረዳናል ማለት ነው። ታካሚው ግን የሚያስመልሰው ከሆነ ወደ ሳምባው መልሶ ሊስብ ስለሚችል እንደዚህ አይነት ሪስኮች አሉት ማለት ነው። የመጨረሻው ስላይድ ነው። በግራ በኩል የምትመለከቱት አለ ሰርኪቶች ናቸው። ከስር የምትመለከቱት ስታንዳርዳይዝድ የሆነው ሰርኪት ወይም ቱቦ ነው። ቬንቲሌተሮች ላይ የምንጠቀማቸው ናቸው። ሁለት ቱቦዎች ትመለከታላችሁ። ይሄ ከፍ ያለ ፍሎ ሬት መጠቀም እንችላለን። ድጋሚም እንዳንስበው ቱቦ ይረዳናል። ከላይ ያሉት ሁለቶቹ ደግሞ ልናጓጉዛቸው የምንችላቸው ናቸው። በተለይ ቬንቲሌተሮች ላይ በቀላሉ ልንገዛቸው ቤት ውስጥ ልንጠቀማቸው የምንችላቸው ናቸው። ይሄ ካርቦን ዳይኦክሳይድን ደግመን ወደ ሳምባችን ልንተነፍስ የምንችልበትን መጠን ሪስኩ ከፍ ያለ ነው። መሀል ላይ የምትመለከቱት ግራፍ የጊዜና የፕሬሸር ወይም የግፊትን መጠን የምናየው ነው። እዚህ ላይ ኖርማሊ የምትመለከቱት ነው። ከዜሮ በታች የምትመለከቱት ወደ ውስጥ በምንስብበት፣ ወደ ላይ የምታዩት ደግሞ ወደ ውጭ በምንተነፍስበት ጊዜ ነው። በቀኝ በኩል የምታዩት ደግሞ ሲፓፕ ምን እንደሚሰራ የሚያሳየን ነው። ሲፓፕ ኮንስታንት የሆነ ፕሬሸር ይሰጠናል ማለት ነው።
እዚህ ላይ 5 ሴንቲሜትር ኦፍ ወተር ነው እየተጠቀምን ያለ ነው። ብዙ ጊዜ ከዚህ ነው የምንጀምረው። ዌቭ ፎርሙ ኖርማሊ እንደምትመለከቱት ከሱ ጋር ተመሳሳይነት አለው። ይሄ የሚነግረን ታካሚዎች ራሳቸው በራሳቸው እየተነፈሱ እንዳለ አተነፋፈስን ራሳቸው እንደሚጀምሩት ነው። ይሄ ኮላፕስ ያደረጉ ወይም የተጣበቁ አልቬዮላዮችን መልሰን እንዲነፉ ለማድረግ ይጠቅመናል ማለት ነው። የኦክሲጅን መጠን መቀነስን አድሬስ እንድናደርግ ይረዱናል ማለት ነው። ሲፓፕ ላይ ሲፓፕ ላይ ስንመለከት ሁለት ፕሬሸሮች አሉ። ሲፓፕ ላይ ግን አንድ ነው ያለው። ይሄ ኮንስታንት ወይም ሳይቆራረጥ የሚሰጥ ነው። ነገር ግን አይፓፕ አለው። ይሄ ወደ ውስጥ በሚስበበት ጊዜ የሚሰጥ ሲሆን እርሱን ስትመለከቱት ከሌሎቹ ጋር ልዩነት አለው ማለት ነው። ቢፓፕ ላይ ያተነፋፈስ ስርዓትን መቀየር ነው ብለን ማለት እንችላለን። ሌላኛው የተለያዩ ሞዶች አሉት። ስፖንታኒየስ የሚባል ሞድ አለው። እዚህ ላይ የምናየው እሱን ነው። ያ ማለት ታካሚው ራሱ አተነፋፈስን ሲጀምር ነው። ማሽኑ የታካሚውን ያተነፋፈስ እንትን ድጋፍ ያደርጋል ማለት ነው። There's also a mode called ST, which is spontaneous time. ST የሚባል አለ። ታይም ሞድ ማለት እንደ ባክአፕ ነው። ያ ማለት ታካሚው መተንፈስ በሚያቆምበት ጊዜ ፊክስድ የሆነ ወይም ያስቀመጣችሁለትን የአተነፋፈስ መጠን እንዲተነፍስ ራሱ ኢኒሼት አድርጎ የሚሰጥ ይሆናል ማለት ነው። የትንፋሽ መጠንን ታይዳል ቮሊዩም ልዩነት አላቸው። ወደ ሳምባ የሚገባው የኦክሲጅን መጠን ከዛ ውጭ ደግሞ የካርቦን ዳይኦክሳይድ ደም ውስጥ የሚቀረው የካርቦን ዳይኦክሳይድ መጠን እዛ ላይ ልዩነት እናያለን ማለት ነው። ሲፓፕ ሌላ ልንመርጥ የምንችልበት በምንመርጥበት ጊዜ ከ5 እስከ 10 ሴንቲሜትር ዋተር ፊት እንጠቀማለን። ቢፓፕ ላይ በአይፓፕ 10 እና እዚህ ላይ 15 እንደሆነ ነው የምትመለከቱት። ኢፓፕ ላይ ደግሞ 5 ወይም ወደ ውጭ የሚተነፈስበት ጊዜ የሚቀረው ግፊት 5 ሆኖ እንዲቀር። ባክአፕ ደግሞ ከ8 እስከ 10 ወይም በተንፈስ ቢያቆም ከ8 እስከ 10 ትንፋሾች እንዲሰጠው ሴት እናደርግለታለን። ይሄ ባክአፕ ነው። ሌላው ቢፓፕ ላይ ትልልቅ ታይዳል ቮሊዩሞች እንዲኖሩን አንፈልግም። አይፓፕ እና ኢፓፕ በትክክል ማየት አለብን። ረጋ ያሉ አተነፋፈሶች እንዲኖሩ እንፈልጋለን። በተለይ በደንብ የማይታዘዙ ሳምባዎች ካሉን በተለይ ኤአርዲኤስ ላይ እንደዛ ሲሆን በተለይ የምንፈልገው የምንሰጠው የአየር መጠን ዝቅ ያለ እንዲሆን እንፈልጋለን። ሳምባ ላይ ጉዳት ላለማድረስ ማለት ነው። Dr. Eric, thank you so much. Lots of information there, lots of good advice and tips regarding using oximetry. ኦክሲሜትሪ እንዴት ህጻናት ላይ እንደምንጠቀም ሌሎች አማራጭ እንትኖችንም እንዴት እንደምንጠቀም ስለነገርከን እናመሰግናለን። Starting with Dr. Eric and then moving on.
regarding, there's been a lot of controversy around, or a lot of concern about ventilated patients and the high mortality. The growing experience is that the mortality rate may not be as high as expected, and particularly in patients who are younger with less disease, underlying disease burden. But Dr. Eric, tell us a little bit about the situation in Lesotho and how you're managing your ventilator resources. እንዴት አድርጋችሁ ተጠቀማችሁ እንዳለ ሜካኒካል ቬንቲሌተርን ላለመጠቀም የምታደርጉት ኢንተርቬንሽን አይነት እንደሚመስል ነግረን የኛ ስትራቴጂ የሚያተኩረው ኢንቲቤትድ ከመሆን በፊት ያሉ ነገሮች ላይ በተለይ ትኩረት ሰጥተን እየሰራ ነው። በምጥቂት ማሽኖች ናቸው ያሉ ገና ማሽኖች ግዢ ላይ ነው ያሉት። There has not been as much exposure and experience with invasive mechanical ventilation, and so በተለይ ኢንቬሲቭ ሜካኒካል ቬንቲሌተሮች ጋር ብዙ እውቀት እና ኤክስፖዠር የለንም። We do have in our plans with the ministry to support the ከሚኒስትሪው ጋር ብዙ እቅዶች አሉን። 2 አይሲዩዎችን ሰፖርት ለማድረግ እቅዳለን። ይህንን ስናደርግ ግን ጊዜ መውሰዱ እንደማይቀር እንገምታለን። ታካሚው ላይ ጉሮሮ የመተንፈሻ ቱቦ መክተት በራሱ በጣም አስቸጋሪ ሁኔታ ነው። ስለዚህ የተለያዩ የሰውነት አካሎቹ የተጎዱ ሰውን ማከም በጣም ራሱን የቻለ ትልቅ ቻሌንጅ እንደሆነ እናውቃለን። ስለዚህ አሁን ትኩረት ሰጥተን እየሰራን ያለነው በተለይ ፐልስ ኦክሲሜትሪ ነው። ቀድሞ የኦክሲጅን መጠን እያነሳቸው ያሉ ሰዎችን ፒክ ማድረጉ ላይ እየሰራን ነው። እነዚህ ሁሉ ነገሮች ካልሰሩልን ግን እንግዲህ ቅድም ያልኩትን ሜካኒካል ቬንቲሌተር ለመጠቀም እያሰብን ነው። ቦዌ ኮንጎ ውስጥ ከሜካኒካል ቬንቲሌተር አንጻር ያለውን ሁኔታ ንገረን። ምን አይነት ቴክኒኮችን ትጠቀማላችሁ? በተለይ እነዚህ ሪሶርሶች እንደሌሉ በብዛት ስለሚታወቅ እንዴት አድርጋችሁ እየተጠቀማችሁ እንዳላችሁ ብትነግረን። በኪንሻሳ ውስጥ ምንም ሜካኒካል ቬንቲሌተር የለንም። አንደኛው ኦፕሬሽን ሩም ውስጥ ብቻ ነው ያለን። ከዛ ውጪ ሜካኒካል ቬንቲሌተር የለንም። ኦክሲጅን ሲሊንደር እና ኦክሲጅን ኮንሰንትሬተር ሁለቱም አለን። To invasive ventilations, but we'll keep to the device of the non-invasive in which I present before. Non-invasive የሆኑትን በመጠቀም ላይ ነው ሞር አትኩረን እየሰራን ያለ ነው። ሃይ ፍሎ ኦክሲጅን በመስጠት እያከምናቸው ነው። ከዛ ውጭ ግን ሜካኒካል ቬንቲሌተር የለንም። ታካሚዎችን በደረታቸው በማስተኛት እየተጠቀማችሁ ነው ወይ? ይሄ ራሱ የኦክሲጅን መጠንን በመጨመር ስለሚታወቅ ማለት ነው። Yes, we use also the prone position to see. Prone position እንጠቀማለን። If it is good or no. Yeah, also one of the position is also the prone position to monitor the oxygen supply. Let me ask just another question on this. What are the triggers, or at what point do you decide to turn patients to? ታካሚዎች በደረታቸው እንዲተኙ የምታደርጉት ምን አይነት ፕሮቶኮል ነው የምትጠቀሙት? ፕሮን ለማድረግ ምንድን ነገሮችን ሞኒተር የምታደርጉት? በጀርባቸው ከመተኛት ወደ ፕሮን ፖዚሽን ወይም በደረታቸው እንዲተኙ ለማድረግ ምን ነገሮችን ይጠብቃሉ? ስላይዱ ላይ እንዳስቀመጥኩት የኦክሲጅን መጠናቸው እናያለን። በተለይ የኦክሲጅን መጠን ከ85 በላይ ከሆነ ኦክሲጅን በናዛል ካኑላ እናደርጋለን። ከዛ እንከታተላቸዋለን። ኢምፕሩቭ የማይደርግ ወይም የማይሻሻል ከሆነ
ታካሚውን ፖዚሽኑን ወደ በደረቱ እንዲደርስ እናደርገዋለን ማለት ነው። የኦክሲጅን መጠኑንም ከ5 ሊትር ወደ 10 ሊትር ከፍ እያደረገን እንሄዳለን። በእነዚህም ኢምፕሩቭ የማያደርግ ከሆነ በደረቱ እንዲተኛ እናደርጋለን። ከኮንሰንትሬተር ደግሞ ወደ ሲሊንደርም እንቀይርለታለን ማለት ነው። Dr. Susan, tell us a little bit about some of the other contexts where ALIMA is in place and present. How are you responding, especially in the facilities where no mechanical ventilation? ሜካኒካል ቬንቲሌተር በሌለበት ቦታ ላይ እንዴት አድርጋችሁ ነው እየሰራችሁ ያላችሁት? በተለይ የኦክሲጅን መጠንም በትክክል የሌለባቸው ቦታዎች ላይ አሊማ እንዴት ነው እየሰራ ያለው? For ALIMA in COVID or not, regardless አሊማ ላይ where we work, we always assure that ኮቪድም ሆነ አልሆነ ኦክሲጅን መኖር አለመኖሩ ላይ በደንብ እንሰራለን። ስለዚህ ኦክሲጅን ኮንሰንትሬተር ላይ በደንብ አድርገን እንሰራለን። የመጀመሪያው ህግ into all of the hospital units that we're supporting is what we're doing. I can only echo what Baweye and Eric said, that we have a couple ወጋዱጉ ላይ አንድ ወይም ሁለት ሜካኒካል ቬንቲሌተሮች እንዳሉ አይተናል። ውጤቶቹ ጥሩ አይደለም። በተለይ ኢንቱቤትድ የሆኑ ታካሚዎች የሞት መጠናቸው በጣም ከፍ እያለ መምጣቱን ተመልክተናል። ቴክኒካል ካፓሲቲ ደግሞ ሞር ማሳደግ እንዳለብን እያየን ነው። Nurses who know how to take care of complex patients with multiple problems. And so I think this is where we're going to be focusing our energies. በተለይ ችግሩ ነርሶች ላይ የሚያጠነጥን እንደሆነ እናያለን። ቴክኒካል አቅምን በማሳደግ እየሰራን ነው። ነርሶቻችንን በተለይ በደንብ እነሱ ላይ ለመስራት እየሞከርን ነው። በመጨረሻ ግን የኦክሲጅን መስጠት የትኛውም ሆስፒታል ቦታ ላይ መኖር አለበት። በተለይ የገጠር ሆስፒታሎችም ቢሆኑ መኖር አለባቸው። There have been a couple of questions on the chat about ጥያቄዎች አሉ ቻት ላይ ያየናቸው። ክሮስ ኢንፌክሽን በተለይ ኢኩዊፕመንቶችን ኤሪክ ቅድም ስትናገር ዲኮንታሚኔት እያደረግን እንጠቀማለን፣ እያጸዳን እንጠቀማለን ብለህ ነበር። ነገር ግን ሲሰሩ እንዲጣሉ ለአንድ ጊዜ ብቻ ጥቅም ብቻ ተሰርተው የተዘጋጁ መሆናቸውን እናውቃለን። ግን ካለው ዲማንድ ወይም ፍላጎት አንጻር ያንን ማድረግ ባለመቻላችን ከምን ልንጠቀማቸው እንችላለን የሚል ነገር አለ። እዚህ ላይ ያለ አስተያየት ምንድን ነው? እንዴት ነው አንዱ ወደ ሌላኛው ታካሚ በሽታ እንዳያስተላልፍ የምናረጋግጥበት መንገድ? using materials that have been used by another patient or repurposed from another patient? Yeah, it's a really good question, and it's a real dilemma. And በጣም የሚያምታታ ጥያቄ ነው። በጣም ግልጽ መልስ የለውም። ጥቂት ጓደኞች ጋር እያወራሁ ነበረ። So what we're doing, is really the first idea is to have enough of the consumables that you can cycle them out after a patient uses them. በቂ መጠን እንዲኖረን መስራት አለብን። የተለያዩ ፕሮቶኮሎች አሉን። በተለይ በረኪናን መጠቀም እንችላለን። እንዴት አድርገን ዲስኢንፌክት ማድረግ እንችላለን የሚለው ለመመለስ ማለት ነው። ስለዚህ በረኪናን በተለይ ብዙ ጊዜ እንጠቀማለን። ብዙ ጊዜ አንድ ቀን የሚፈጅ ፕሮሰስ ነው። እዚህ ውጪ ፀሐይ ላይ እናደርቀዋለን። ፀሐይ ላይ ማለት ነው። ጥሩ ነው ለማለት በጣም ቢከብድም ግን እንደዛ ነው እንግዲህ እያደረግን ያለ ነው። ዲአርሲ ላይ ወይም ኮንጎ ውስጥ ኮንሱመብሎችን እንዴት ነው ሪዩዝ እያደረጋችሁ ያላችሁት? እየተጠቀምናቸው ያሉ ለፍጆታ ለአንድ ጊዜ ፍጆታ የምንጠቀማቸው ምናምኖች ለምሳሌ እንደ ኔዛል ካኑላ
በተለይ ብዙ ጊዜ የምንጠቀመው we እሱን ነው። can reuse, but especially for ግን the ደግመን face ልንጠቀመው mask, we እንችላለን። use it again. ሌላኛው ፌስ ማስክን ግን And also modified for the ወዲያው oxygen እንጥላለን፣ concentrator. ደግመን Those አንጠቀመው። are the ሞዲፋየር የምንለውንም ደግመን also እንጠቀመዋለን። disinfection. ዲስኢንፌክት እያደረግን WHO በተቀመጠው የደብሊውኤችኦ ጋይድላይን እና ፕሮቶኮል የክሎሪን ወይም በረኪና እየተጠቀምን እናጸዳለን ማለት ነው። ፀሐይ ላይ ከዛ በኋላ አስቀምጠን ሙሉ በሙሉ እንዲደርቅ እናደርጋለን ማለት ነው። አመሰግናለሁ። ከበረኪና ውጪ ግሉተራይል አልዲሃይድን መጠቀም እንችላለን። ሁለታችሁንም ተጨማሪ ጥያቄ ልጠይቅ። በተለይ ፊልተር ላይ ፊልተር ማድረግ ምን ያህል ጥቅም አለው ብላችሁ ታስባላችሁ? በተለይ ሰርኪቱ ወይም ቱቦዎቹ ላይ በሽታ እንዳይተላለፍ ለማድረግ እንዴት ታዩታላችሁ ፊልተር መጠቀምን? ኢንቬሲቭም ነን ኢንቬሲቭም ለሆኑት ላይ እንዴት ነው ፊልትሬሽን መጠቀምን እንዴት ታዩታላችሁ? With getting these setups, you do want to use, if you can, there are viral filters that that you ቫይረስን ፊልተር የሚያደርጉ ፊልተሮች አሉ። እነዚህ ማሽኖች ላይ ልትገጥሟቸው የምትችሏቸው እነዛን መጠቀም እንዳለባችሁ ሁሌም ማሰብ አለባችሁ። ሌላኛው ፖዚቲቭ ፕሬሸር ቬንቲሌሽን ላይ ከሃይ ፍሎ ከፍ ያለ ነው። ስለዚህ ቫይረሱን አየር ላይ ሊበትነው ይችላል። ስለዚህ ቅድም ያልተናገርኩት ኤርቦርን ፕሪኮሽን መጠቀም አለብን። ፊልተር ያልከው ጥሩ ጥያቄ ነው። It's a tricky one. We've obviously been struggling with it, and it goes back actually, in many ways. የፊልተርን ጥያቄ መመለስ በጣም አስቸጋሪ ነው። It's not just the physicians. There's a massive human resource component, particularly Susan mentioned about having nurses available and other trained personnel. የሰው ኃይል አቅምም በጣም አስቸጋሪ ሊሆን እንደሚችል በተለይ ያለውን ጫና ለመቀነስ የነርሶች መጠንም በጣም ሊታሰብበት እንደሚገባ እንመለከታለን። ቻት ላይ ያለ ነገር አለ። ሃይድሮክሲክሎሮኩዊን እነዚህ በጣም አምታች የሆኑ ዳታዎች ናቸው። ላንሴት ላይ ለምሳሌ ተመልክተናል። ስለዚህ እስቲ ሃይድሮክሲክሎሮኩዊን ላይ ምንድን ነው ያለን? ጥሩ ኤቪደንስ ወይም ልከታ እዛ ላይ ሃይድሮክሲክሎሮኩዊን ለሕክምና እንድንጠቀሙ የሚነግሩ ግልጽ የሆኑ እንትኖች የሉንም ባለን። ያ መረጃ ወይም ዳታ በጣም የሚያምታታ ነው። ከስላይድ ላይ ማውጣት እንደነበረብኝ ተረድቻለሁ። ስለዚህ አሁን ባለው ሁኔታ ሃይድሮክሲክሎሮኩዊን ላንሴት ላይ ያሉትን እንትኖች ጥሩ መጥፎ ናቸው ለማለት አሁን ባለው ሁኔታ ገና የሰፖርት የምናደርገው እንትን የምንለውም ነገር የለም። የሰውነት መጠናቸው ከፍ ባለ ቁጥር ሞርታሊቲ ይጨምራል። የኦክሲጅን ሳቹሬሽናቸው ደግሞ በጣም ዝቅ ባለ ቁጥር ከ94 በታች በሄደ ቁጥር ሞርታሊቲም እየጨመረ እንደሚሄድ ተመልክተናል። ሁላችንም እየተማርንበት ያለነው በሽታ ነው። ብዙ ኬዞች አሉ። ሞርታሊቲ ወይም የሞት መጠኑ ከ3% በታች ነው። ስለዚህ ሃይድሮክሲክሎሮኩዊን የሚባለው ነገር ወይም አጠቃቀማችን ላይ እንዲህ ግልጽ የሆነ መረጃ ለመስጠት ይከብዳል። ብዙ ሰው ብንጠቀመው ችግር የለውም የሚል እንትን አለው፣ ግን የራሱ የሆነ የጎንዮሽ ጉዳት እንዳለው ማወቅ ስላለብን ዝም ብለን ራይት ኤንድ ሌፍት እንድንጠቀመው አይመከርም። መረጃዎችን በደንብ ማየት አለብን ማለት ነው። This question comes to you from colleagues in
Western Africa. ከምዕራብ አፍሪካ የመጣ ጥያቄ አለ። This is a question in French, but if I've got my translation correct, according to your experiences, what are the issues and challenges of the use of pulse oximetry and oxygen therapy at the primary healthcare center level? ፕራይመሪ ሄልት ኬር ሴንተሮች ላይ በተለይ ምዕራብ አፍሪካ ላይ ፐልስ ኦክሲሜትሪን የመሳሰሉትን ወይም ኢንቬሲቭ ሜቶዶችን ለመጠቀም ምን አይነት ቻሌንጆችን ፌስ አድርጋችኋል? ምን አይነት ነገሮችን አይታችኋል? The contextual challenges of using pulse oximetry at ፐልስ ኦክሲሜትሪ መጠቀም ሄልት ኬር ሴታፖች ላይ ለመጠቀም ቴክኒካል የሚለው ነው። ያ ማለት ማሽኑ ምን ያህል ይሰራል፣ ባትሪው ምን ያህል ይቆያል፣ ምን ያህል ሴንስ የሚያደርገው ሴንሰሩ ምን ያህል ጊዜ ያገለግለናል የሚሉት ነገሮች ናቸው መመለስ ያለባቸው። እኔ ከ15 ዓመት በላይ ስራ ላይ በቆየሁባቸው ጊዜዎች ላይ ያየሁት በጣም አስፈላጊ መሳሪያ መሆኑን ተመልክቻለሁ። ምንም አይነት ችግር ያመጣል ብዬ አላስብም፣ ወይም ችግር ገጥሞናል ብዬ ለመናገር ይከብደኛል። በጣም ቀላል ነው ለመጠቀም፣ ለባለሙያተኞችም በጣም ሲምፕል ነው። So we'll be left to do, basically, hopefully identifying the qualities of devices that last for a long time, because if the በተቻለ መጠን ረዘም ላለ ጊዜ የሚያገለግሉ መሳሪያዎችን መምረጥ እንዳለብን፣ የማይሰበሩ እቃዎችን መጠቀም እንዳለብን ሁሌ ትኩረት ሰጥተን እናገራለን። ምክንያቱም እነዛ የሚሰበሩ ወይም የሚበላሹ ነገሮች ከሆኑ ዱራቢሊቲያቸው ላይ በጣም ሌላ ችግር ሊፈጥር ማለት ነው። እንደተናገረችው የኦክሲጅን እና የፐልስ ኦክሲሜትሪ አጠቃቀም እንግዲህ ብዙ ቦታዎች ላይ ተጠቅመናል። በተለይ በመጀመሪያ ደረጃ የጤና የሚሰጡባቸው ቦታዎች ላይም ተጠቅመናል። የመጀመሪያው የተጠቀመው መንገድ የኮቪድ ሕክምና ላይ እንግዲህ ከማስተማሪያ ሆስፒታሎች ውጪም ለማስተማር እንወጣለን። ዲኮንታሚኔሽኑንም በደንብ አድርገን የምናጠናው ነገር ነው። ስለዚህ ፕሮቶኮላይዝድ የሆነ ነገር እንዲኖረው እንሞክራለን ማለት ነው። ስለዚህ ትልቁ አንደኛው የምናየው ነገር ይሄ ነው ማለት ነው። ሌሎች ታካሚዎች ኮቪድ ሊኖራቸው ይችላሉ ብላችሁ የሚጠረጥሯቸው ታካሚዎች ነገር ግን ሃይፖክሲያ የሌላቸው ወይም የኦክሲጅን መጠን ባያንሳቸው ግን ደግሞ የሚያስላቸው ቢሆኑ ብዙ ባይታመሙ እድሜያቸው ከፍ ያለ ከሆነ ሌላ ተያያዥ ህመም ቢኖራቸው ክሊኒካሊ ስትመለከቷቸው if they are fine ወይም ደህና ከሚመስሉ ከሆኑ እንዴት አድርጋችሁ ነው ህክምና የምትሰጧቸው? በተለይ ኦክሲጅን ጉዳይ ላይ ማለት የምንችለው ጋይድላይኑ ላይ የተቀመጠውን ነው እየተጠቀምን ያለ ነው። ኮንጎ ላይ የተቀመጠውን ጋይድላይን ማንኛውም ታካሚ ኮቪድ ሊኖረው ይችላል ተብሎ የተጠረጠረ ማንኛውም ታካሚ በቤት ውስጥ መታከም እንደሌለበት ነው የተቀመጠው። ስለዚህ በሆስፒታል ውስጥ ነው መታከም ያለበት። ስለዚህ ትራያጅ ወይም የልየታ ቦታ ላይ ታካሚውን ቼክ አድርገን ነው የኦክሲጅን ሳቹሬሽን መጠኑን ደም ውስጥ ያለውን ኦክሲጅን መጠን ቼክ አድርገን ቼክ አድርገን ሆስፒታል ልናስገባው እንችላለን። And let me follow up and ስለዚህ የኦክሲጅን መጠኑ ግን ደህና ከሆነ ሆስፒታል ውስጥ ግዴታ መግባት ላይኖርበት ይችላል ማለት ነው። In terms of recommendations, at what point do you advise them to come back to seek treatment? What are the ወደ ቤት የሚላኩ ታካሚዎች ካሉ እነሱ እንዴት ነው ወደ ሆስፒታል የሚመለሱበት ነገር ነው ብላችሁ የምትልኳቸው? ሁሉም የኮቪድ የህክምና እንትን ሴንትራላይዝድ ነው። ስለዚህ ሐኪሞች ናቸው ከላይ የበላይ ሆነው የሚከታተሉት። እያንዳንዱ ሰው እያንዳንዱ ሰው
ትሬስ እየተደረገ ሰርቬይ ይደረጋል ወይም ሰርቬላንስ ላይ ያሉ ባለሙያተኞች ይከታተሏቸዋል። በየቀኑ ያለበትን ደረጃ ወይም የደረሰበትን ኤኒ ችግር ቼክ ያደርጋሉ ማለት ነው። ስለዚህ ሰርቬላንስ የሚሰሩ ሰዎች እንዲከታተሏቸው እናደርጋለን። እዚህ ላይ መናገር የፈለጉት ሀገራዊ ወይም ናሽናል አቅጣጫዎች ትንሽ ኮንፊውዝ ሊያደርጉ ይችላሉ። ማንም የተጠረጠረ በኮቪድ የተጠረጠረ ሰው ሆስፒታል ውስጥ መቀመጥ አለበት ተብሎ ከተፈቀደ በጣም አስቸጋሪ ሊሆን ይችላል። በጥቂት ጊዜ ውስጥ ይሄ መቀየሩ የማይቀር እንደሆነ እንገምታለን። በቀጣዩ ጊዜ ውስጥ በደንብ የታሰበበት ቤት ውስጥ እንዴት መታከም ይችላሉ የሚለውን ነገር አድቫይዝ አድርገናቸው ሚኒስትሪው የራሱን ጋይድላይን ይዞ እንዲመጣ እየሰራን ነው። ቤት ውስጥ ፐልስ ኦክሲሜትሪን ተጠቅመን እንዴት አድርገን ፎሎ እናደርጋቸዋለን የሚለውን በጣም ትርጉም የሚሰጥ ነው። A lot of types of devices, and the more expensive ones, the more robust ones, obviously have to stay in the hospital. የተለያዩ መሳሪያዎች አሉ፣ በጣም ውድ የሆኑ በጣም ረከስ ያሉ ደግሞ በደንብ ልንጠቀማቸው የምንችላቸው ፐልስ ኦክሲሜትሮች አሉን። They pass from one doctor to another as they sign out. So I think that pulse oximetry share እያደረጉ አንዱ ሐኪም ለሌላኛው ሐኪም እየሰጠ እንደሚሰራ ተመልክተናል። Lots of healthcare workers are taking their own initiative. Let me actually ask a follow-up. I know we're coming to the end of our time. But let me ask regarding that specific thing. How useful are pulse oximeters if you don't have ፐልስ ኦክሲሜትሮች ምን ያህል ጥቅም አላቸው? ኦክሲጅን መጠን ኦክሲጅን ደሊቨር ማድረግ ካልቻልን ወይም ኦክሲጅን መስጠት የማንችል ከሆነ ወይም ታካሚውን መርዳት የማንችል ከሆነ ምን ያህል ጥቅም አለው ፐልስ ኦክሲሜትሪን አቬሌብል አድርገን ሕክምና ላይ አቬሌብል ብናደርገው ምን ጥቅም አለው ብለሽ ታስባለሽ? ሁለታችሁም እዚህ ላይ አስተያየታችሁን ብትሰጡ። Hypoxemia or dropping oxygen saturation may be a sign that you're getting worse, and so if somebody can monitor የኦክሲጅን መጠናችን በሚቀንስበት ጊዜ የበሽታው መጠን በጣም እየጨመረ መሆኑን የሚናገር ነው። ስለዚህ ከ94 ወደ 93 92 ዝቅ እያለ ሊሄድ ይችላል። ስለዚህ በዚህ በሚሆንበት ጊዜ ወደ ሆስፒታል መሄድ ሊያስፈልጋቸው ይችላል። ይሄ ታካሚዎችን ለመከታተል በደንብ ይረዳናል ማለት ነው። የሕክምና ዓለም ላይ የየትኛው የኦክሲጅን መጠን ነው ኦክሲጅን ለመደረግ ያለበት የሚለውን የሕክምና ባለሙያዎች አሁንም የተከራከሩበት ያሉት ሁኔታ ነው። It certainly does make sense to use it as a outpatient monitoring device or even a home-based. ስለዚህ የታካሚዎችን ለመከታተል ልንጠቀመው እንችላለን ብዬ አስባለሁ ማለት ነው። ሱዛን እንዳለችው እንደ ስክሪኒንግ ወይም እንደ መለያቱ ስናስበው በጣም ጠቃሚ ነው ብዬ አስባለሁ። ዓላማው ብዙ ነገር እንግዲህ ስለ ኮቪድ እየተማርን ያለንበት ጊዜ ላይ ነው ያለነው። የተለያዩ ውሳኔዎችን ሊያስቀይረን ይችላለን ብለን እናስባለን። ኦክሲጅን ኮንሰንትሬተሮች ወደ ተለያዩ ቦታዎች ላይ አቬሌብል ላናደርግ እንችላለን። ነገር ግን ፐልስ ኦክሲሜትሪን ስንጠቀም በተለይ እንዲህ አይነት መሳሪያዎች እንዲገዙልን አቬሌብል እንዲሆኑልን ለመጠየቅ የአድቮኬሲ ስራ ላይም በጣም ጠቃሚ ነው ብዬ አስባለሁ። ዶክተር ኤሪክ ሁለት ነገሮችን ጨምራለሁ። መጥፎ ውጤቶችን በተለይ እንድናውቅ የሚረዳን አንዱ በጣም የፐልስ ኦክሲሜትሪ ልኬት እንደሆነ ማወቅ አለብን። ኦክሲጅን ባይኖረን ራሱ ሪስኮችን ለመለየት ታካሚዎች እኛ ጋር ማከም ማንችላቸው እንኳን ቢሆን ወደ ተለያዩ ቦታዎች ለኦክሲጅን ባለበት ቦታ ሪፈር እንድናደርግ ሊያመለክተን ይችላል ማለት ነው። Oxygen saturation that doesn't require
ዝቅ ያለ የኦክሲጅን መጠን እንኳን ብንመለከት ህክምና ራሱ የማይፈልግ ቢሆን ሪስክን ግን በተለይ መጥፎ ውጤት ሊኖር እንደሚችል ግን ይጠቁመናል ማለት ነው። 5 ደቂቃ ሳልፈናል። ሁላችሁንም በጣም አድርጌ አመሰግናለሁ። ሁላችሁንም ቻቱን ሞኒተር ስታደርጉ የነበራችሁትንም ጭምር ጥያቄያችሁን ያልመለስናቸው ሰዎች ካላችሁ በጣም ይቅርታ እንጠይቃለን። ያልነውን ያህል ለመመለስ ሞክረናል። ሌሎች ብዙ እውቀት ያላቸው ሰዎች እዚህ ቻት ውስጥ ከጀርባ ሆነው እያገዙን እንዳሉ መናገር እፈልጋለሁ። ሁላችሁንም አመሰግናለሁ። አሲስት ኢንተርናሽናልን በደንብ አድርገን እናመሰግናለን። አሊማ እና ጆን ሆፕኪንስን ላይፍ ቦክስንም በደንብ አድርገን እናመሰግናለን። ፐልስ ኦክሲሜትሪ የት ነው የሚገኘው የሚል ጥያቄ ተብሎ ተነግሮ ነበር። ምንም እንኳን የፕሮሞሽን ስራ መስራት ባልፈልግ ላይፍ ቦክስ የሚባለው ኢንስቲትዩሽን የፐልስ ኦክሲሜትሪ ዲቫይሶችን አቬይለብል ለማድረግ ይሞክራል። በተለይ የኦፕሬሽን ክፍል አካባቢ ላይ ሰርጀሪ እና አነስቴዥያ ላይ የሚሰራ በመሆኑ አቬይለብል ለማድረግ ይሰራል። www.lifebox.com ላይ ልታገኙ ትችላላችሁ ማለት ነው። ሁላችሁም የጤና ባለሙያተኞችን በደንብ አድርገን እናመሰግናለን። በተለይ በዚህ አስከፊ ጊዜ ለህዝባችሁ የምታደርጉትን ነገር በሙሉ እያየን እናመሰግናችኋለን። ይህ ቪዲዮ ለሁላችሁም አቬይለብል ለማድረግ ይሞከራል። ጤነኛ ሆናችሁ ራሳችሁን እንድትንከባከቡ እንመኛለን። እናመሰግናለን። ሁላችሁም ስለመጣችሁ እናመሰግናለን። Thank you guys so much for taking the time to do that with us today. It went really well, and I think we've seen a lot of great feedback in the chats from the people attending. So thank you guys for that. We are going to take a quick poll for those of you that attended this session, just to get an idea of where we are reaching people. So if you have sorry, just before we do that, I was on mute. I'm so sorry. I was speaking, and that's probably why you jumped in. So apologies, everyone. I just want to thank the panelists again, Dr. Weiser. I want to thank UBS Optimus Foundation, and of course, Project Echo. And just to note, again, we will be doing a poll. All session information, as Dr. Weiser mentioned, we will be hosting it on our website at assistinternational.com. Stanfordዎችን በተለይ በደንብ አድርገን እናመሰግናለን። Critical Care Learning Resource Center. I will include the link to that in the chat, but we will also send it out in the follow-up as well. And again, please join the WhatsApp group. We will continue this conversation. WhatsApp group ላይ join አድርጉን። ኢሜል መደራረግ አትርሱ። We will be doing a short poll now. So if you have the time, please. ጊዜ ካላችሁ መጠይቁን አሁን እንድትሞሉልን እንጠይቃለን። Lifebox, Johns Hopkins, and to Stanford. ሁላችሁንም እናመሰግናለን። Thanks, guys. Tom, I guess I'll see you in a few minutes on another call. Indeed. Thank you, Susan. Thank you, Baweye. Thank you, Eric. It was a pleasure to meet you all, and thank you so much for all that you've done over the last many weeks, months, and years. We're all in it together. Okay. Thanks also for all for this opportunity and occasion to discuss about the DRC experience and sharing. Thanks. All right. Thank you all, and thank you to Assist for all of your help, support. Much appreciated.